በኢትዮጵያ ከፍተኛ ሊግ ደቡብ ፖሊስ ፕሪሚየር ሊግ መግባቱን ሲያራግጥ ጅማ አባቡና ለጥሎ ማለፍ ወሳኝ ጨዋታ አለፈ። በከፍተኛ ሊግ ዛሬ በመድብ ለበተረገው የ30ኛ ሳምንት የመጨረሻ ጨዋታ ደቡብ ፖሊስ ድሪዷ ፖሊስን 3 ለባዶ በመርታትና በ61 ነጥብ ምድቡን በመርነት በማጠናቀቅ የፕሪሚየር ሊግ ትኬቱን ቆርጧል። የደቡብ ፖሊስን የማሸነፊያ ግቦች ያስቆጠሩት ብራኑ በቀለ፣ ብሩክ ኤልያስና ኤሪክ ሙራንዳ ናቸው። ጅማ አባቡና በኩል ሀዲያ ሆሳናን 3 ለ1 በመርታት በ59 ነጥብ ከመደቡ ሁለተኛ ሆኖ አጠናቀቀ። ጅማ አባቡና ፕሪሚየር ሊጉን ለመቀላቀል ከመደባ ሁለተኛ ሆኖ ካጠናቀቀው ሸረ እንደስላሴ ጋር ወሳኝ ጨዋታ ይጠብቃል። አላባ ከተማ ምንም እንኳን ወልቂጤ ከተማን 2-1 በማሸነፍ ከጅማ አባቡና እኩል 59 ነጥብ መሰብሰብ ቢችልም በጎል ብልጫ ከፍተኛ ሊግ ውስጥ ለመቆየት ተገድዷል።